ካሜራማን መሆን ፈልጋችሁ እጃችሁ ላይ ካሜራ ከሌለ እንዴት ስልካችሁን ተጠቅማችሁ ፕሮፌሽናል የሆነ ፎቶዎችን እንዴት ነው ማንሳት የምትችሉት? ሸተር ስፒድ፣ አይዞን፣ አፕሬቸርን በስርዓት አሬንጅ አድርጋችሁ እንዴት ፎቶ ማንሳት እንደምትችሉ አሳያችኋለሁ። ቪዲዮውን እስከ መጨረሻው ተከታተሉ። ወደ አፕሊኬሽኑን ከአፕ ስቶር ወይ ከፕሌይ ስቶር ላይ ማግኘት ትችላላችሁ። ሪል ሌንስ ይባላል። እዚህ ጋር እንደምትመለከቱት እንከፍተዋለን። ከዛ ይሄንን የሚያመጣልን እንትን እናጠፋውና ከዛ እዚህ ጋር ሹቲንግ እና ዲኤስኤልአር ሚለውን ነካዋለን። እኛ ዲኤስኤልአር ነው የምንፈልገው። ከዛ ከላይ የካሜራ ምልክቷን ነክተን ቀጥታ ካሜራችን ውስጥ ስንገባ ፕሮፌሽናል በሆነ መልኩ ካሜራችንን ምን ያደርግልናል? ያስቀምጥልናል ማለት ነው። ከዛ እዚህ ጋር እንደምታዩት ኤክስፖዠር አለ። በራሳችን ማኑዋሊ ኤክስፖዠርን መቆጣጠር እንችላለን። ከዛ ኤክስፖዠር ያው ቁጥሩ ኔጌቲቭ ውስጥ ሲገባ የሚገባው ወደ ካሜራችን የሚገባው የብርሃን መጠን እየቀነሰ ይሄዳል። አይሶም እንደዛው ነው። ቁጥሩ ሲቀንስ ብርሃኑ ይቀንሳል። ቁጥሩ ሲጨምር ወደ ካሜራችን የሚመጣው ብርሃን ይጨምራል። ሸተር ስፒድ ደግሞ በሰከንድ ስንት ያክል ፎቶ እንደሚያነሳልን እንትን ምንለው ነው። እና ያው ሞር እዚህ ጋር ባሉት በማስቀምጥላችሁ ፎቶ ላይ ስለ ሸተር ስፒድ ስለ አፕሬቸር ሁሉ ነገር ማወቅ ትችላላችሁ ማለት ነው። በዚህኛው ፎቶ ባላንሱን እዚህ ጋር አለው። ዋይት ባላንሳችንን እንደፈለግን አድርገን ማስተካከል እንችላለን። የተለያዩ አይነት ሴቲንጎች አሉት በውስጡ። በካሜራ ላይ ያለ ነገር እንዳለ እዚህ ላይ ያለ ማለት ነው። ኦልሬዲ ካሜራ ላይ ፕራክቲስ ከማድረጋችሁ በፊት ካሜራማኖች እዚህ ጋር ፕራክቲስ ማድረግ ትችላላችሁ። አሁን እዚህ ጋር ዙሙ አልትራ ዋይድ ላይ ገብቷል ማለት ነው። ይሄ ማይክሮ ሌንስ የሚባል ትናንሽ ነገሮችን ዙም ለማድረግ የምንጠቀመው እንደዛ አይነት ሌንስ ውስጡ ላይ ይገባል። አፕሬቸር አለው። ፎከስ ምናምን ያስተካክልናል። በጣም አሪፍ የሆነ አፕሊኬሽን ነው። ሁላችሁም ይሄንን አፕሊኬሽን ሞክሩት። እሺ ደግሞ በሌላ ጣዕም መታው እንደ ከረሜላ አሁን በቃ ጉድ ነው የሚፈላ ሙድ ውስጥ ገብታችሁ ያለ ኬላ እስኪ ደግሞ በሉፋ ፈሽ ለጠላት ነው ጓገጭ የሚባለው አሁን የሚሻለው ነው ወስ ቀስ በቀስ መለስ ቀለስ እንዴ ኧረ ስማ ጀለስ ነው